ትግራይ ለትግራይ ብለው መኖር ከብዷል። በየጊዜው ሞት ነው ያለው። ቁጥር ጥያቄ አይደለም። 10 ሰው 15 ሰው ሞት አይደለም። ቁጥር ለሰው ህይወት መተካ አይሆንም። በህርተኛም ሆነው በአገር ሉዓላዊነትና በአገር አንድነት በኢትዮጵያዊነት የሚያምኑ ከሆነ ችግር የለም። የኢትዮጵያ ህዝብ ከምንም ነገር በላይ መንግስትን እየጠየቀ ያለው በሰላም ልኑር ነው ዋናው ጥያቄ። ዛሬ ህዝብ ሆብሎ ተነስተዋል። አማራ በኦሮሚያ፣ አማራ በቤኒሻንጉል ጉሙዝ፣ አማራ በራሱ ክልል ወይም በሌላ ቦታ ለምንድን ነው የሚገደለው? ከመንግስት በላይ የኢትዮጵያን አንድነት እያስጠበቀ ያለው እየሞተ ያለው እየታገለ ያለው የኢትዮጵያ ህዝብ ነው። እውቀትና እውነት የተሞላበትን ስራ እንስራ። ሙሉ ለሙሉ መንግስት ነው የሚል ድምዳሜ ላይ አልደረስንም። ህዝቡን በሰላም ማኖር ያልቻለ መንግስት መንግስት አይደለም። በልዩ ኃይል ውስጥ በፖሊስ ውስጥ እኮ በርካታ የኦነግ ሸኔ እኮ ፈንቅለው እኮ አውጥቷቸዋል። ህገ መንግስቱ ካልተሻሻለ አሁንም ለውጥ አለ ማለት ከባድ ነው። ትግራይ ተንቤን ሽፍታው በሸፈተበትና ዋና ሄድ ኦፊስ ከዚህ ኃይል ጋር ፈጽሞ መንግስት እንዳይደራደር የሞቱ የተሰደዱ ያለ ካሳ ግን ብሔራዊ እርቅ የለም። ቄሱን፣ አሮጊቷን፣ ሽማግሌውን፣ ነፍሰ ጡሩን ሁሉ እያሰለፈ ህፃናቱን ሁሉ እያሰለፈ ተባበሩ ወይም ተሰባበሩ። ጠባብ ብሔርተኝነት ዛሬ የተነሳ አይደለም። ከሱዳን መንግስትና ከሌሎች ኃይሎች ጋር ከቦ አገር ስትፈርስ ከመንግስትም ጎን መቆም አለበት። የብልጽግና መንገዱ የተዛባ ነው። በሀገራችን የተለያዩ የፖለቲካ ፓርቲዎች እንዳሉ ይታወቃል። ብሔርተኞችና ህብረ ብሔራዊ የሆኑ የፖለቲካ ፓርቲዎች አሉ። ህብረ ብሔራዊ የሆኑት ራሳቸው የተለያየ አመለካከት ያላቸው የተለያየ ፕሮግራም ያላቸው አሉ። ስለዚህ በዚህ ረገድ በተለይም ህብረ ብሔራዊም ሆኑ ብሔርተኛ የሆኑ ድርጅቶች የመጀመሪያውና ዋነኛው በኢትዮጵያዊነታቸው የሚያምኑ ከሆነ የሚያምኑት የኢትዮጵያን ህልውና፣ ግዛታዊ አንድነት፣ ቴሪቶሪያል ኢንቴግሪቲ የሚባለው ነገር ማለት ነው፣ ግዛት አንድነት የተጠበቀ እንዲሆን፣ ሉዓላዊነት ሶቨሬኒቲ እንዲኖራት እንደ መንግስት ማለት ነው፣ ይሄንን በጋራ ማመን አለባቸው። ከዛ ቀጥሎ በዲሞክራሲና በሌሎች ጉዳዮች ላይ በህግ የበላይነትና በመሳሰሉት ላይ ተመሳሳይ አቋም ያላቸው ፓርቲዎች ማንኛውም እንስሳቲቱ እንዳለችው ሾክቷት መጀመሪያ መቀመጫ እንዳለችው አገር ሲኖር ነው ኢትዮጵያ ስትኖር ነው ሁሉ ነገር ሊኖር የሚችለው በሚለው መርህ በዚህ ዙሪያ የሚግባቡ ይሄንን መንግስትም ሆነ ማንኛውንም አኳል ሉዓላዊነትን ለመጠበቅ በሚደረግ ደረጃ እና የግዛት አንድነትን ለመጠበቅ በሚደረግ ትግልና ጦርነት ድጋፍ መስጠት አለበት ብለን እናምናለን። ስለዚህ በዚህ ረገድ የፖለቲካ ፓርቲዎች ህብረት አለ። ይሄ ህብረት ምን እየሰራ ነው? እኛ እንደ ግላችን ሁሉም ፖለቲካ ፓርቲዎች ቢቻል በዚህ እምነት እንዲኖራቸው የሚል ነው ያለና እኛ ግን ይሄንን እናከብራለን። ይሄን ዛሬ ሳይሆን ፓርቲያችን ከተመሰረተበትና በ1967 በመግለጫው ላይ እንደተገለጸው በአዲግራት አሲምባ በተባለ ቦታ ትግል ያደርግበት በነበረበት ወቅት ትግራይ ለትግራውያን ብለው ያኔ ቲፒኤልኤፍ ተብሎ የሚታወቀው አስወጥቶ ወደ ወልቃይት ጠገሌ ከዛም እየገፋ ወልቃይት ጠገሌንም የተያዘው በዛ ጊዜ ጀምሮ ነው፣ እስከ 1970ዎቹ ማለት ነው። እና ያ ነው ሁለተኛው አማራ አሰፋ ሀገራዊ ህልውና ብሔራዊ የሚለውን እሱ አክብሮት ነው፣ ድጋፍ ነው። ኦኬ፣ ሀገራችን ኢትዮጵያ ፈታኝ ወቅት ላይ ነው ያለችው። ኢህአፓ በዚህ ጉዳይ ላይ ምንድን ነው ያለው አቋም በሚለው ጉዳይ ላይ ኢህአፓ እንደ ማንኛውም ፓርቲ ወይም እንደ መንግስት የአገርን ጉዳይ ያለምንም ልዩነት ሉዓላዊነቷ እንዲከበርና ጦርነት ያስነሱባት ወገኖች የውስጥም የሆኑ የውጪ ጦርነቱ ተገቶና ቆሞ ሰላሟ እንዲሰፍን ይደግፋል። ፓርቲዎች በጋራ ያለመስራት ጉዳይ ይሄ ከዚህ በፊትም ተደጋጋሚ ሙከራዎች ያደረግንበት ነው፣ ትልቁ ችግር ነው። ህዝቡም ተባበሩ ወይም ተሰባበሩ ይላል። ለዚህ ጥሩ ማሳያ የሚሆነው ፓርቲዎች በጋራ ሲሰሩ የህዝቡን ድምፅ ያገኛሉ፣ አቅም ይፈጥራሉ፣ የሚያሰሙት አጀንዳቸው ወደ ህዝብ የቀረበ ይሆናል። ለዚህ ማሳያ የ1997ቱ
የነበረው ሁኔታ ጥሩ ማሳያ ይሆናል። ይሄንን ገዢው ፓርቲ ተቀመበታል። አዎ ገዢው ፓርቲ ምናልባት አንዳንዴ የተፈበረኩ ፓርቲዎች የፖለቲካ ፓርቲዎችን ወደ አንድ እንዳይመጡ የሚያደርጉ ውስጥ በተለይም ያሁን እንኳን መረጃ ባይኖረኝ በህወሓት ጊዜ ሆን ብሎ ያቋቋማቸውና እነዚህን የሚበትኑ እንደነበሩ አውቃለሁ። ምናልባት አሁንም አይኖርም ብዬ አልገምትም። ስለዚህ ይሄ ለገዢው ፓርቲ ይጠቅማል? አዎ ይጠቅማል። ቢያንስ የአሸናፊነት ቀርቶ በህዝብ ተወካዮች ምክር ቤት ገብቶ የህዝቡን ድምፅ እና ችግር ለማሰማት በተደረገው ውድድር ተገቢው ወንበር ተገኝቷል ብዬ ስለማናምን ነው ማለት ነው። የብሔርና የጎሳ ጥያቄን አስመልክቶ የ60ዎቹና የ70ዎቹ የኢህአፓ የተባለ ጉዳይ እንግዲህ ፓርቲያችን ከዛሬ 45 እና 44 ዓመታት በፊት በወታደራዊ መንግስትና ከዛም በኋላ በ1983 ህወሓት ኢህአዴግ ስልጣን በያዘ ጊዜ በግልጽ ኦፊሻሊ ሀገር ውስጥ ሽብርተኛ ጦረኛ ተብሎ ተፈርጆ እንዳይገባና በድርድሩ ላይ እንዳይሳተፍ የተደረገ ነው። በዚህ ምክንያት በርካታ የቀድሞ አባላት ከሀገር ውጭ ያሉ የሞቱ የተሰደዱ ሲሆን በቅርብ ጊዜ በ2011 ላይ ወደ ሀገር ውስጥ ከገባ በኋላ መዋቅሩን ለመዘርጋት ጥረት እያደረገ ቢሆንም በርካታ ተግዳሮቶች ገጥመውታል። አንደኛው የኮቪድ ጉዳይ ነው። ሁለተኛው ደግሞ አሁን በቅርቡ ደግሞ ይሄ ሀገር ውስጥ ያለው ሁኔታ ነው። ስለዚህ እንደ ቀድሞዎቹ ነበረ ማለት አይቻልም። ስለዚህ የመጀመሪያዎቹ የመጨረሻ ይሆናሉ በሚለው መልኩ፣ ነገር ግን ተስፋ ባለመቁረጥ ራሱን ለማደራጀት እየሞከረ ያለበት ሁኔታ ነው ያለው እና የብሔራዊ መግባባትን በሚመለከት አሁንም ቢሆን በተደጋጋሚ ጥረት እናደርጋለን። ብሔርተኛም ሆነው በአገር ሉዓላዊነትና በአገር አንድነት በኢትዮጵያዊነት የሚያምኑ ከሆነ ችግር የለብንም። ነገር ግን ብሔርተኛ ሆኖ በአገር የማያምኑና በመገነጣጠል የሚያምኑ ከሆነ አብረን ልንሰራ አንችልም። ሚኒመም ፕሮግራም ወይም አነስተኛ ፕሮግራማችን በዲሞክራሲ፣ በህግ የበላይነት፣ በፍትህ፣ በዜጎች እኩልነት እና በኢትዮጵያዊነት ማመንን ስለሚጠይቅ ማለት ነው። ሁለተኛው ኢህአፓ መንግስት ላይ ያነሳው ዜጎች እየሞቱና እየተፈናቀሉ ነው፣ ከመቀሌ እስከ ውጫሌ የሚባለው ነገር ተጠያቂው መንግስት ነው ይመስለኛል የሚል ነው። እንግዲህ ይሄንን እኛም ቢሆን አገም ጠቅም ያደረግነው ነገር አለ። ሙሉ ለሙሉ መንግስት ነው የሚል ድምዳሜ ላይ አልደረስንም። ነገር ግን የህግ ማስከበሩ እስከ መቀሌ ድረስ ከተሰራ በኋላ የተናጠል ተኩስ አቁም ዩኒላተራል ሲስፋየር የሚባለው ነገር ከመጣ በኋላ እዛው ድንበር ላይ ሆኖ ኃይሉን ማደራጀት እና የአካባቢውን መጠበቅ ሲገባው የአማራ ክልል በአብዛኛው ተይዞ የተከፈለው መስዋዕትነት ከፍተኛ ነው። ይሄንን እንቃወማለን። ምናልባት ይሄ እንግዲህ ዝም ብሎ በፖለቲካ ደረጃ ነው። ነገር ግን በወታደራዊ ስትራቴጂ እውቀት የሚጠይቅና ምን ነበረ የነበረው ተመጣጣኝና እኩል የሆነ ኃይል ነበረ ወይ ሊቋቋም የሚችለውን የህወሓት ትግል ህዝባዊ በማድረግ ቄሱን፣ አሮጊቷን፣ ሽማግሌውን፣ ነፍሰ ጡሩን ሁሉ እያሰለፈ ህፃናቱን ሁሉ እያሰለፈ እያስጨረሰ ያለበት ሁኔታ ነው ያለውና በቅርቡ የአማራ ክልል ርዕሰ መስተዳድርም ይሄንን ለመቋቋም ህዝባዊ የሆነ አሰላለፍ እንዲፈጠር እና እንደ ጎሬላ 20ና 15 30 ሆኖ በየጫካው ህዝቡ ውስጥ ገብተው ሽብር የሚፈጥሩትን የአካባቢው ነዋሪዎች ከመሸሽ ከመፈናቀል ይልቅ በጽናት ቆመው እንዲታገሉ ጥሪ ያቀረቡበት አግባብ አለ። ስለዚህ በዛ መሰረት እኛም ይሄን እንደግፋለን። ሌላው ጠባብ ብሔርተኛ ከኦሮሞ ጋር መያያዙ ተብሎ የተነሳው ጉዳይ አልተያያዘም፣ ስህተት ነው። ጠባብ ብሔርተኝነት ዛሬ የተነሳ አይደለም። ህወሓትም ጠባብ ብሔርተኛ ነው እኮ ትግራይን ከመጀመሪያው አነሳሳቸውም የሆነው ይሄንን ነው። ግን ያኔ ሰሚ ጆሮ አላገኘንም። በ1967 68 69 እና 70 ትግራይ ለትግራውያን ብሎ ህብረ ብሔራዊ የሆነውን ካሲምባ ተራራ ሲያስን፣ ከዛም በኋላ ወደ ጎንደርና ወደ ሌሎች አካባቢዎች፣ መጨረሻም ቋራ ላይ ከሱዳን መንግስትና ከሌሎች ኃይሎች ጋር ከቦ እስካሁን የት እንዳደረሱ ያልታወቁ የኢትዮጵያ ህዝባዊ አብዮታዊ ፓርቲ መሪዎችና አባላትን የት እንዳደረሳቸው አይታወቅም። ነገር ግን አቶ ገብሩ አስራት ዲሞክራሲና
ሉዓላዊነት በኢትዮጵያ በሚለው መጽሐፋቸው በግላቸው የጻፉት ነገር አለ። ፓርቲያችን አሁንም ይህን ጥያቄ እያቀረበ ነው። ስለዚህ ብሔርተኛ የሆኑ ጽንፈኛ የሆኑ ብሔርተኝነት መኖር ቢገባው እንኳን ጽንፈኛ ሆኖ ሌላውን ኦሮሞ አማራውን እንዳላይ ወይ ትግሬውን እንዳላይ የሚልበት አግባብ ፓርቲያችን አይቀበልም። ሁሉንም ዜጎች በእኩልነት የሚኖር ሁሉም ዜጋ ማንኛውም ዜጋ በየትኛውም ቦታ ሆኖ በየትኛውም ቦታ ኖሮ በዜግነቱ ሀብት አፍርቶ ወልዶ ከብዶ መኖር እንዲችል ህዝቡ አሁን ብቻ ሳይሆን ጥንትም ተሳልጦ የኖረ ስለሆነ በዚህ መልኩ ነው። ነገር ግን ስለ ኦነግ ሸኔ ሲነሳ ኦሮሞን ከብሔርተኞቹ ጋር ልክ አሁን ህወሓት እንደሚለው ማለት ነው። ስለ ትንህግ ሲነሳ የትግራይ ህዝብ ተብሎ እንደሚነገረው ማለት ነው። ስለዚህ ከዚህ አኳያ ይሄ የስም ማጥፋትና መወነጃጀል አይደለም። ህዝቡ አብሮ ነው የቆመው። ይሄ ሊባል አይችልም። እንደ መንግስት ግን በኦሮሚያ ክልል ውስጥ በልዩ ኃይል ውስጥ በፖሊስ ውስጥ እኮ በርካታ የኦነግ ሸኔ እኮ ፈንቅለው እኮ አውጥተዋቸዋል እኮ። ሙሉ ለሙሉ ተፈንቅለው ወጥተዋል ማለት አይደለም። በአመራር ውስጥ የሉም ብለን ልንናገር አንችልም። አሁን በብልጽግና ፓርቲ ውስጥ ስለ ህወሓት ስለ ኦነግ ሸኔ መረጃ የሚሰጥና የሚል ሰርጎ ገብ የለም ብለን አናምንም። ይሄ ግን በሂደት ውስጥ ትግል በማድረግ ማጽዳትና መከታተል ይፈልጋል ነው። ከኦሮሞ ከህዝብ ጋር አያያዝም። ከዚሁ ጋር አንድ ነገር ብቻ መልሼ ሌሎቹን ለጓደኞቼ እሰጣለሁ። የኢትዮጵያ ህዝባዊ አብዮታዊ ፓርቲ ኢህአፓ በምንም አይነት መልኩ ህዝብን ከጽንፈኛና ሽብርተኛ ድርጅቶች ጋር አይፈርጅም። የኦሮሞን ህዝብ ከኦነግ ሸኔ ጋር አይፈርጅም። የትግራይ ህዝብንም በመርህ ደረጃ አብዛኛውም ይሁን ግማሹ ስታስቲክስ ባልተወሰደበት ሊደግፉ ይችላሉ፣ በፕሮፓጋንዳውም ሆነ በተለያየ ነገር። ነገር ግን ህዝብ እንደ ህዝብ ሽብርተኛ ነው ብሎ ከህወሓት ጋር ተሰልፏል ብሎ አይፈርጅም። እንዴ የተገደሉትን ሰዎች አስታውሷቸው። ከብልጽግና ፓርቲ ጋር ሰርታችኋል ተብለው የተገደሉ እየተገደሉም ያሉ እየተሰደዱ ያሉ በርካታ የትግራይ ተወላጆች አሉ፣ በኢትዮጵያዊነታቸው የሚያምኑ። ስለዚህ የትግራይ ህዝብ አብሮት አዎ የተሰልፉ አሉ። ነገር ግን ምንም አማራጭ ሳይኖራቸው አሁንም ለመታገል እድሉን የሚያደርጉ ስላሉ እንዲህ አይነቱ አፈረጃጅ ፍረጃ በየትኛውም መልኩ ህዝብ እንደ ህዝብ ሽብርተኛም አይደለም ጽንፈኛም አይደለም። ፓርቲያችንም በዚህ ደረጃ የትግራይ ህዝብ ነፃ መውጣት አለበት፣ ትህነግ መደምሰስ አለበት፣ ኦነግ ሸኔ በዚህም ይሁን በኦሮሚያ ልዩ ኃይልም በኦሮሚያ መንግስትም ይሁን በፌዴራል መንግስቱ መደምሰስ አለባቸው። ነገር ግን የክልል መንግስታትና ልዩ ኃይል ወይም ፌዴራሉ ዳተኝነት አላሳየም ብለን አንናገርም። ለዚህም ነው መግለጫችን ላይ ተገቢውን አልወሰደም፣ ህዝቡን አልተከላከለም፣ መከላከል ይገባዋል። ስለዚህ መንግስት ከህዝብ ጋር መቆም አለበት የምንለውም ለዚህ ነው። ህዝቡ የሚችለውን ሁሉ እያደረገ ነው። ወጣቶች፣ ፋኖዎች እና ሌሎች ጎልማሶች ከመንግስት ጋር ተሰልፈው ትህነግን እየተዋጉ ነው ያሉት። ወታደራዊው ኃይል ግን እርምጃዎችን እየወሰደ ቢሆንም በእኛ እምነት፣ በእኛ አስተሳሰብ፣ በእኛ ችሎታ በቂ ነው ብለን አናምንም። ስለዚህ በአነስተኛ መስዋዕትነት ህዝቡ ነፃ መውጣት አለበት። በሰሜን ወሎና በደቡብ በሰሜን ጎንደር የሚገኙ የተፈናቀሉ ህዝቦች ሳይሆን በዛት በቁጥጥር ስር በትህነግ ቁጥጥር ስር ያሉ ሰዎች የጤና አገልግሎት ማግኘት አይችሉም፣ ምግብ ማግኘት አይችሉም፣ መጠጥ ማግኘት አይችሉም፣ መውጣት መግባት አይችሉም። ይገደላሉ፣ በነፍስ ወከፍ መሳሪያ ሆነ በከባድ መሳሪያ ይገደላሉ። ስለዚህ መንግስት ያለበት ኃላፊነት ዜጎቹን ከእንዲህ አይነት ነገር መከላከል ስላለበት የከፈለውን መስዋዕትነት ከፍሎ ከህዝቡ ጋር ተሰልፎ በአጭር ጊዜ ውስጥ እነዚህን አካባቢዎች ነፃ ማውጣት አለበት ብሎ ያምናል። ለዚህም ነው ይህንን መግለጫ ያወጣ ነው። አማራ በኦሮሚያ፣ አማራ በቤኒሻንጉል ጉሙዝ፣ አማራ በራሱ ክልል ወይም በሌላ ቦታ ለምንድን ነው የሚገደለው? ግድያና ስደት በአማራ ላይ ለምን አነጣጠረ የሚለው ጥያቄ መሰረታዊ ጥያቄ ነው። እንደሚታወቀው በታሪክ የ1966ቱ የኢትዮጵያ የካቲቱ አብዮት ሲፈነዳ አገራችን ኢትዮጵያ በንጉሱ በአጼ ኃይለ ሥላሴ ትተዳደር ነበረ። ንጉሱ አጼ ኃይለ ሥላሴ እና ከዛ በፊት የነበሩት ነገስታት ምናልባት ከአጼ ዮሐንስ በስተቀር አብዛኛዎቹ የላሊበላ ወደኋላም ደግሞ የነ ይኩኖ አምላክ እንደዚህ የአማራ ገዢዎች ናቸው ተብሎ ይታሰባል።
سلزي كزاك زي جمرو هوات تجري دبيت برها كجب بابت كزي جمرو سلا أماران ما تفات نصي سب كأن برو مانيفستو هي بزوجي سنة جرس له هنا تياك يوم لمن دسنا سال جباني أماران عندك أقوي ده هون أرسوادر يتبت أتك سوري لبسه يمي ولا ويلله ويتجوسا كلون أمارا عند جيادر قوي ماز جيننا تجين ليتو يا لمايت يتزابا يزرني النتنا يبهير تني النت أبازي سين الزانة كرمه سلزي لا بعجراتين توبي أوس لما توش جروش هلو تتأيّك يتدرجو سيدرجة كرمه أمارن هواز أسرار إنسان سبات دبيت برها أمسم سبات مهنو يجبو بجبو بتكزي جمرو يا مجمرو مانيفستو مكناتهم من ميانا سوت نجار أز إيه من ليك يا أز إيه تدرسن يا نكسنا وسدو يا سيّاتو بتأمو ده هلا يا فجّي يا إنتي علينا يا سيّاتو يا سيّاتو سوري أز إيه من ليك يا سيّاتو نسن وسدو مكناتهم بيتو بياوس مسافن ترنا نجسات ببركة تاجزي براسا وبأمارة بوروميا بتجري باليول يجزاتوش من مسافتنا الناس وسالم سوى قوينا بربته ليتاريا لقني وش تلاسي متى عندي هنا لو عندي منيا سلذي هي تركت سر سدو بسرازت أي متو سبع سبعتنا بسرازت أي متو سلساتو سلساتو توست لم بهونوا كابي تورميا كلوشنا ليلوش بينش أقول جمز وين نزيها كابي سفرو أماروشين زاري بهرتني أنا سنفني أي هونو رومو ملا رومو أدلم ملاو جمزو أدلم ليلوشم أكابي هزبو أدلم سنفني وشو بزيا ساساسم عندنا وشو في دلك وترونا شو دكتور وشم ناشو لسمو ماسرز كذا بلا الله شو جنكم نجارو أساساسا باشوا بتأمي تبلاشنا يور رداسله هنا هو هي عينة الكيت هي تفتر يا لبتنو هي ترقصنو أماران انتن ديلي هذا الرقم بحزب مهاكلجن كراني إلهم تجابتو توالدونو منورو عنده هنا بزي رجال هن لتوكو تجبان لذي الكيت يوانني أننا تلقو تتأياكي تهنجنو تهنج هون مكو يفكرن لذي نيل أماران أتفتشينو كميلو على مني أورا ردالو إلى الجيتا شوردا سمتاش عليه لأن أنت من قرأ سلقم لذي إيه يتساسات جنزابينو بتلاقي موتاتو شو بنقصو زمن ينتمرت بيتي نبر ما من دهون قان زرو هيمانو تو قان تنو قان قاعد تيجكم عبرت نورالله تبغى بقى بقى مثلا هو الدنيا تفرالله مسلم كريستيان تلو عند لا تنورالله نزين نبرين نبر ونا يباهل مورد مبلاشت مبسوس درسوال كذي مي بوليتيكا شورار نسل درسه زرني نتنا بيهر سني نت لا اگراچن بچا سيهون يا أفريقيا كندرنا ملاون أفريقيا مية تفانو بزبو تامي هنا المتعة تنو سلزي مكنياتو هنا ويميلهم ليلاو يا تنساو قدي لما هو نهولو هزب سينا جرو هنا برانو بزبو بركاتا بوليتيكا درجتو سينا جرو تيانا برانو إيه أبا من أديس نجارا من تاچو نانتا هولم بلوتان لما هو نو نانتا مغلش أتحسونو على اللوي يميلهم سوي عزوم كورة ورا فريعي بالهم نامي بالو بعكرتشنا بابل بأمنت درجة يمنا من بطن نجار ندا بوليتيكا بارتي إسكاهون درس بتجاوب ملك سرتنا البلان عن نامن بتلاقي يوم كناتوش بارتي يوتش تكل بشارة لهم بوسام تكل يدرجا ببارتي وس أما رارو تشين إن دي هاي نت مغلش أوتشين أدرايتو من ساسي جباشو بتجاوب ملك على ستو عنده يا كوفيد فروت كلنو هلت تنيم من البات يتمكرو ما تاتنو يفلاقوت ما تاتنو وين براس يمت تماماً ما تفاتنو سلازي هزب بتشجر جزيه لهزب قوم على على بارتي كهزب قون ما قوم على بيت كهزب بشارلهم أجر ستفرس كمان قسم قون ما قوم على بيت أجر اللي ما دلنا كمان قس جاري من نادر جو وددر يمكثلو بوليسي أقطع جنا يا سدادر زيبة يساسات أصلهنا لهزب ادقت النابلس لمات عيب جم يبلس قلنا من قدو يتزابنو تيتوشين ميا بلس قنو بلن نونجي ليلا يدلهم، باعر قد دايلاي، كل لشين ما عند لاين كومي جبال يمينه، سلزي، مغلش أشين أو تسونو ينوروال، زاريلاي، عندما تعود إيهابا، بتاع ما نستنيا يهونو، أدا ديسوتا توشنا، عندني دمو، قمتو يهونو، لبركاتا متات،
ወታደራዊ መንግስት በወህኒና በስቃይ ያለፉ ከሞት የተረፉ ጥቂቶች የፓርቲውን ለማስቀጠል እየተውተረተረ ነው። ወደ ወጣቱ ትውልድ ለማስተላለፍ የተነሱ የህዝብ ጥያቄዎች በዛ ወቅት የተነሱ ግን እስከዛሬ ምላሽ አግኝቷል ብሎ ፓርቲያችን ስለማያምን ጥያቄው እነት ነው እነት አይደለም በሚለው ነገር ግን ለበርካታ አመታት እንደገለጽኩላችሁ ፓርቲያችን ሲጠለሽ ነው ከረመው። ወታደራዊ መንግስት ግዜም በወያኔ ኢህአዴግ ግዜም ሽብርተኛ ተብሎ አገር ውስጥ እንዳይገባ ነው የተደረገው። ምናልባት በኢህአዴግ ውስጥ በተፈጠረ ስንጥቅ በራሱ ውስጥ በተፈጠረ ስንጥቅ በተፈጠረ አጋጣሚ ይሄ ሁኔታ የለውጥ የጥገናዊ ለውጥ አዝማሚያ መምጣቱ ይሄን እንድንል ማግኘታችን እንደ ፓርቲና እንደ ህዝብ ደስ ይለናል። ስለዚህ ተጽዕኖ አለው ብለን እናምናለን። በርካታ አባሎችና ደጋፊዎች አሉ። የቁጥሩ መብዛትና ማነስ አይደለም። ያነሳናቸው ጥያቄዎች ይያን ያለው ነገር እነት ነው እነት አይደለም ነው። መንግስት ራሱን ይመርምር ይፈትሽ። ለመቼ ነው ሊደርም ያስቀምጠው? ምናልባት ክረምት ሜካናይዝድ የሆኑ ወታደራዊ እንቅስቃሴዎችን ማድረግ ያስቸግር ይሆናል ብለን እናምናለን። አሁን መስከረም ከተጠባ ጥቅምት ካባተ በኋላ ግን አስፈላጊውና አጣዳፊውን እርምጃ ወስዶ ህዝባችንን ነጻ አውጥቶ ጦርነቱ በትግራይ ተምቤን ሽፍታው በሸፈተበትና ዋና ሄድ ኦፊሱ በሆነበት ነው መደረግ ያለበት። በመቀሌም ቢሆን ከህዝቡ ውስጥ አይደለም ሆነ ያለበት የትነግ ወታደራዊ ዝ ባለበት አካባቢ መሆን ያለበት ብለን ስለምናምን ይሄንን ለማስተላለፍ ነው። አመሰግናለሁ። አሁን ኢትዮጵያ ያለችበት ሁኔታ እጅግ በጣም ፈታኝና ውስብስብ ችግሮች ያሉበት ሰዓት ላይ ነው ያለነው። የኢትዮጵያ ህዝብ ከመቼውም ጊዜ በላይ ተጨንቋል። መኖር ከብዷል። በየጊዜው ሞት ነው ያለው። ከኑሮ ውድነቱ በላይ ህዝቡ በሰላም መኖር አልቻለም። ይሄ ሁላችንም ያግባባናል። የኢትዮጵያ ህዝብ ከምንም ነገር በላይ መንግስትን እየጠየቀ ያለው በሰላም ልኑር ነው ዋናው ጥያቄው። ስለዚህ መንግስት የሚያስብለው ደግሞ አንድም ሀገረ መንግስትም ምስረታ ህዝቦችን በሰላም ለማኖር ነው መንግስት የሚመሰረተው። ህዝቡን በሰላም ማኖር ያልቻለ መንግስት አይደለም። ህዝቡን በሰላም ወጥቶ እንዲገባ እንዲሰራ ማድረግ ሲችል ነው መንግስት አለን ብለን የምንለው። ሰላም ከጠፋ በየጊዜው ሞት ካለ በየቦታው ግድያዎችና አሸባሪዎች እንደልባቸው የሚፈነጩ ከሆነ ህዝብ መንግስት አለኝ ማለት ይቸገራል። ስለዚህ መንግስት በትክክልም መንግስት መሆን አለበት። ችግሮቹ ይገቡናል። አሁን ያሉትም ችግር እንረዳለን። ከውስጡ ጋርም ጭምር እየታገለ እንደሆነ እናቃለን። በውስጡ ህዋት አለች፣ ኦነግ ሸኔ አለ። ይህንን እናምናለን። ሁሉንም እያልን አይደለም። በተወሰነ መልክ ሰርገው የገቡ መረጃ አቀባዮች፣ አገልጋዮች ሀገሪቱ በኢኮኖሚም በሁሉም ነገር እንዳትረጋጋ በሰፊው የሚሰሩ ኃይሎች አሉ። ጥቂት የሆኑ ደግሞ ስለ ሀገር አንድነት የኢትዮጵያ ህዝብ በሰላም እንዲኖር የሚታገሉ አሉ። አሁን መንግስት በሁለት ወገን የቆመ ይመስላል። አንደኛው የመንግስት አካል የኢትዮጵያን ሰላም ከመያደፈሩ ኃይሎች ጋራ የተሰለፈ ራሱ መንግስት ውስጥ ነው ያለው ህዝብ ውስጥም መንግስት ውስጥም። ስለዚህ በዚህ በኩል የተሰለፈው የበለጠ እየሰራ ነው። ስለ ሰላምና ስለ አንድነት የሚሰራው ኃይል ደግሞ እየዘገየ ነው። ቀደም ፕሮፌሰር እንዳሉት የመጀመሪያው ጎጆዋን መቀየር ነው ትልቁ። ህገ መንግስቱን ማሻሻል ይጠበቅበታል። ሁሉንም አይደለም፣ ጥሩ የሆኑ መልካም ነገሮች አሉት። ለህዝብ ቀርቦ ህዝብ በተገቢው ሁኔታ መርምሮት ህገ መንግስቱ ካልተሻሻለ አሁንም ለውጥ አለ ማለት ከባድ ነው። ስለዚህ ህገ መንግስቱን ለማሻሻል አንዱም ብሔራዊ መግባባት ትልቁ የሚያግባባንን ነገር ማድረግ ላይ መስራት ላይ ካልሆነ ብሔራዊ መግባባት አይቻልም። ፓርቲዎች ከምንም ጊዜ በላይ በጋራ ቆመው ለኢትዮጵያ ህዝብ መፍትሄ ማምጣት እንዳለባቸው ኢህአፓ ያምናል። ለዚህም በጋራ ከዚህ በኋላ ተከፋፍለን መቀጠል እንደሌለብን አምነናል። በጋራ ለመቆም ከአንዳንድ ፓርቲዎችም ጋር በመነጋገር ላይ ነን። ከዚህ በኋላ አንድ ሆነን ጠንካራ ለኢትዮጵያ ህዝብ መፍትሄ አማራጭ አለው ፓርቲ የኢትዮጵያ ህዝብ እየጠየቀ ነው። ስለዚህ በተለያየ በተናጠል ያላችሁ ፓርቲዎች
በጋራ መተን እንስራ ጥሪያችንን ተቀበላችሁ እንደምትመጡን ባለሙሉ ተስፋ ነን። ብዙዎቹም ቆርጠዋል መተባበሩም ስለ ሀገር ጉዳይም አንድ ሆኖ መቆምም ስለ ሰላም ብለን ብዙ የታገስነው ነገር አለ። አሁን ይሃፓም እንዳይሃፓ ብዙ ፓርቲዎችም በዚህ ምርጫ ላይ ብዙ የተፈጸሙ የማንናገራቸው ነገር ግን ኢትዮጵያ በሰላም መኖር አለባት ብለን የኢትዮጵያን ሰላም ለማስጠበቅ ሁሉም ማለት ይቻላል ከጥቂቶች በስተቀር ስለ ኢትዮጵያ ሰላም በጋራ ቆመዋል። ይሄ በጣም አስደሳች ነው። አንዱ ይሄ ነው። ይሄንን ሂደት በአንድነት ደግሞ ሰብሰብ ብለን በጋራ ቆመን እንድንሰራ ጥሪያችንን እናቀርባለን። ወስነናል እየሰራንበትም ነው። ሌላው ከኦሮሜን የተጠየቀው ጥያቄ የኦሮሞን ህዝብ ሙሉ በሙሉ አንፈርጅም ፈርጀንም አናቀም። የኦሮሞ ህዝብ አቃፊ ህዝብ ነው። ሰላማዊ ህዝብ ነው። ስለ ኢትዮጵያ አንድነት ብዙ ዋጋ የከፈለ ህዝብ ነው። የትግራይም ህዝብ ሙሉ በሙሉ አንፈርጀው አሉ። አገልጋዮች ተሰልፈው ከህዋት ወገን በፍርሃትም ይሁን በሌላም ጥቅም ይሁን በተለያየ መንገድ ተሳስረው ከአሉት አሸባሪዎች ጋር የተሰለፉትን እናወግዛለን። ዛሬም ወደ ልባቸው ተመልሰው ከህዝባቸው ጎን እንዲቆሙ የራሱን ወንድም ወንድሙን ገሎ ምንም መፍትሄ የለው። እነዚህ አሸባሪዎች ኢትዮጵያ እንዳትረጋጋ እንድትፈርስ አንድነቷ እንዲናጋ ሰላማዋ እንዳይጠበቅ እንዳትበለጽግ የሚሰሩ ኃይሎች ጋራ የተሰለፉ የኦሮሞም የአማራም ህዝብ ጥቂት ማይኖሪቲ ካሉ ተመልሰው ከህዝቡ ጋር ቆመው ስለ ሀገር አንድነት ስለ ከፍተዋ ሊሰሩ ይገባል። ተሳስተው የገቡ ባልተገባ ፍርሃት ውስጥም ያሉ ወጥተው ከፍርሃት ቆፈን ወጥተው ከህዝቡ ጎን ተሰልፈው እንዲታገሉ ጥሪያችንን እናስተላልፋለን። በዚህ ወቅት የኢትዮጵያ ህዝብ በአንድነት ቆሟል። በቻለው መጠን እኛ እንደ እኛ እምነት ከመንግስት በላይ የኢትዮጵያን አንድነት እያስጠበቀ ያለው እየሞታ ያለው እየታገለ ያለው የኢትዮጵያ ህዝብ ነው። የህዝቡን ቁርጠኝነት ከምንም ነገር በላይ እናደንቃለን። የኢትዮጵያ ህዝብ ክብር ይገባዋል። በዚህ አጋጣሚ እንደያፓ ለኢትዮጵያ ህዝብ ምስጋና እናቀርባለን። እየከፈላችሁት ያላችሁት ዋጋ ቀላል አይደለም። የኑሮ ውድነቱን ሰላም ማጣቱን ሞቱን ሁሉ ታግሶ እኔ በእውነት በአለም ታሪክ እንደ ኢትዮጵያ ህዝብ ታጋሽ ያለ አይመስለኝም። በጣም ታጋሽ ነው። በዘመናት እንዳለመታደል ሆኖ አምባገነኖች እየነገሱበት ብዙ ዋጋ ያስከፈሉት ብዙ ጭቆናን ያደረሱበትም ስለ ሀገሩ የቆመ ህዝብ ነው። 27 አመት ሙሉ ስለ መከፋፈል እየተነገረው ያልተከፋፈለ ህዝብ ነው። እኔ ኢትዮጵያዊነት ያኮራኛል። በእውነት ኢትዮጵያዊ መሆን እንደሚያኮራ ከህዝቡን እንረዳዋለን። በየገጠሩ ብትሄዱ እየተራበ ያለውን አካፍሎ የሚሰጥ የሚያበላ ህዝብ ነው። ስለ ኢትዮጵያ ሰላም ከምንም ነገር በላይ የሚጨነቅ ህዝብ ነው። መንግስት ይሄንን ህዝብ አያስቀይም። ይሄ ህዝብ አሸባሪዎች ጠፍተው ሰላሟ እንዲረጋገጥ ቆርጦ ተነስተዋል። በውስጡ ይሄ የህልውና ትግል እንዳይሳካ ተገቢ በሆነ ሁኔታ እንዳይሄድ እያደረጉ ያሉ ኃይሎችን መንጥሮ አውጥቶ የህዝቡን ቁርጠኝነት ተጠቅሞ የኢትዮጵያን አንድነት ሊያስከብር ሊያስጠብቅ ይገባል። ለኢትዮጵያ መንግስት ህዝቡ እያዘነ ነው። በአስቸኳይ ይሄ ችግር ካልተፈታ የምዕራባውያን ተጽዕኖም እየበረታ እየመጣ ነው። ጦርነቱ እንዲያበቃ በአስቸኳይ ማናቸውንም መንገድ ህዝብን በማይጎዳ መልክ በጦርነት ቀጠና ውስጥ ያለ ህዝብ በሰላም የመኖር መብቱ ተጠብቆለት ሳይገደል በትግራይ ውስጥም ያለ ንጹህ ህዝብ ለይቶ አሸባሪዎች ላይ ብቻ ያነጣጠረ ትግል እንዲያደርግ እንጠይቃለን። በአስቸኳይ ካልተጠናቀቀ ግን በጣም አደጋው ከፊት ለፊታችን ብዙ አደጋዎች አሉ። የቋመጡ ማዕቀብ ሊጥሉብን ያሰፈሰፉ ኃይሎች አሉ። ስለዚህ ለነዚህ ኃይሎችም ክፍተት መፍጠር ነው ጦርነቱን ማራዘም ማለት ነው። ስለዚህ መንግስት በቻለው መጠን በአስቸኳይ በአጭር ጊዜ ምንም የት ምን ላይ እንዳለ እንኳን እኮ ምናቀው ነገር የለም። አሁን የሰሜኑ ጦርነት መረጃ ክፍተትም አለበት ለህዝቡ። አሁን እዚህ ላይ ደርሻለሁ እንዲሆናል ምናልባትም ወታደራዊ መረጃዎችን ይንገረን ይያልን አይደለም። ነገር ግን የትኛውም አካል ኢህአፓን ጨምሮ ወያኔ ወደ ኢትዮጵያ ዳግም እንደማትመጣ ወስኗል። የኢትዮጵያ ህዝብ በፍጹም ወያኔን ኢትዮጵያን እንድትመራ አይፈቅድላትም። አሸባሪዎች ኢትዮጵያን እንዲመሩ አይፈቅድም። ቆርጧል። ቁርጠኛ ነው። ከአሸባሪው ወያኔ ጋር መደራደርም ፈጽሞ አንደግፍም።
መደራደር ካለበት ምናልባትም ከንጹሃን በስህተት ከገቡ ከተሰለፉ አይኖች ጋር ተደራድሮ መምጣት ይችላል። ነገር ግን ከእያኔ ጋራ መደራደር አይቻለም እንደያባ። ምክንያቱም ብዙ ዋጋ ያስከፈለ በኢትዮጵያ ላይ ብዙ በደል ያደረሰ መቼ መማር የማይችል የኢትዮጵያ ህዝብን ብዙ እድል ሰጥቶት እድሉን ያበከነ ነው። ይቅር ብሎታል። ብዙ ቢሊዮን ብሮች ተዘርፈውብን እስካሁን ድረስ ምንም መፍትሄ አልተሰጣቸው። ይሄንንም የኢትዮጵያ ህዝብ ይቅር ብሎ ነው ያለው። በዛ ሁኔታ ውስጥም ያ ሁሉ በደል ተፈጽሞም ይቅርታውን ያልተቀበለ ኃይል ነው። ዳግመኛ እድል ብንሰጠውም የሚጎዳን ኃይል ስለሆነ ከዚህ ኃይል ጋር ፈጽሞ መንግስት እንዳይደራደር። ምክንያቱም ይሄ ሁኔታ የኢትዮጵያን ህዝብ ያስቀይማል፣ እኛም አንደግፈውም። ነገር ግን ብሔራዊ እርቅ፣ ሀገራዊ የሚያግባቡን ነገሮች፣ የሚያስማሙን ነገሮች፣ ችግሮቹን ነቅሶ አውጥቶ የበደሉን ተለይተው ተበዳዮችም ተክሰው በተገቢ ሁኔታ ብሔራዊ እርቅ እንዲፈጠር እንፈልጋለን። ብሔራዊ እርቅ በጣም ወሳኝ ነው። ያለ ካሳ ግን ብሔራዊ እርቅ የለም። ካሳ ያስፈልጋል። ስለዚህ በተገቢ ሁኔታ ለይቶ እርቀ ሰላም ኮሚሽን አቋቁሟል። ነገር ግን ገለልተኛ የሆነ በህዝቡ ዘንድ ተደማጭ የሆነ ኃይል ተቋቁሞ የኢትዮጵያ ህዝብ አስቸኳይ ወደ ብሔራዊ እርቅ እንዲመጣ መደረግ አለበት። ችግሮቹ መፈታት አለበት። የታሪክ ቁርሾች መቀረፍ አለባቸው። ወደፊት እንድንጓዝ ብዙ ሀገራት ወደፊት ጀርመንን ጨምሮ በኑርንበርግ ታቁታላችሁላችሁ እዛ ከተካሄደ በኋላ እርቅ ካካሄዱ በኋላ ብዙ ሀገሮች ወደ እድገት ወደ ከፍታ ወደ ሰላም የመጡት። ስለዚህ ብሔራዊ እርቅ ወሳኝ ነው ብሎ ኢሃፓ ስለሚያምን ኢሃፓ ከመጀመሪያው ጀምሮ ሲታገልባቸው የነበሩት ህዝባዊ መንግስት፣ መሬት ላራሹ እንዲሁም ሌሎችን ጨምሮ ይሄ በተለይ ብሔራዊ እርቅ ጉዳይ ላይ ብዙ መስዋዕትነት የከፈለ ከሁሉም ፓርቲዎች በላይ አማራጭ ይዞ የቀረበ ስለሆነ ለብሔራዊ እርቅ መንግስት ትኩረት ሰጥቶ ባስቸኳይ ገለልተኛ አካላት ተቋቁመው የኢትዮጵያ ህዝብ ወደ ሰላም እንዲመለስ መደረግ አለበት። ሌላው በመጨረሻ ማስተላለፍ የምፈልገው አሁን ያለው ሁኔታ በምንችለው ከኢትዮጵያ ህዝብ ጎን ነን፣ ከመንግስት ጎን ነን። የኢትዮጵያ ኢሃፓ ሶሻል ዲሞክራሲ ተከታይ ስለሆነ ሶሻል ዲሞክራሲ ደግሞ ለህዝቡ የሚጠቅሙ ነገሮችን እንደግፋለን። ህዝብን የሚጎዳ ነገር ማህበራዊ መሰረት ላይ ስለሆነ የሚጎዳ ነገር ደግሞ እንቃወማለን። ለህዝብ ጠቃሚ ነው ያለውን ነገር እየደገፍን ያለነው ወደፊትም ለመደገፍ በማናቸውም ሁኔታ ለመደገፍ ዝግጁ ነን። መንግስት የኢትዮጵያን ህዝብ ተረድቶ ባስቸኳይ ችግሮቹን ቀርፎ የኢትዮጵያን ሰላም አመጥቶ የኑሮ ውድነቱን አሁን በጣም ህዝቡ ተጨንቋል። ከምንም ነገር በላይ የኑሮ ውድነቱን ባስቸኳይ መፍትሄ ሊሰጠው ይገባል። የኑሮ ውድነቱ ከመቼውም በላይ ተወዷል። ህዝቡ መኖር አልቻለም። ስለዚህ መንግስት ስራዬ ብሎ ይሄንን ሁኔታ ሊፈታው ይገባል። በጣም እናመሰግናለን። ወጣቶች ኢትዮጵያውያን፣ ዛሬ ኢሃፓ የሚሰጠውን መግለጫ ለመከታተልና ለመዘገብ በማዕከላችን በመኖራችሁ በጣም ደስ ይለናል። ደስ ብሎኛል በግሌም። ግን የሁሉም ጥያቄ አሁን ያሽከረከረ ያለው አንድ ጥያቄ ላይ ነው። ኢሃፓ መሰረታዊ ችግሩን ለመፍታት በተለይ ኢትዮጵያ የገጠማትን ፈተና ላይ ነች ያለችው። አሁን ፈተናው ውስብስብ ነው። ውስብስብነቱም ከማንም ቃል አልሰማንም። ከቀድሞ የአሜሪካ ፕሬዚዳንት ዶናልድ ትራምፕ ግብጽ አባይን ግድብ እኮ በቦምብ ታጋየዋለች ሲለን ነግሮናል። የት ድረስ እንደሄደ እናውቀዋለን። የተባበሩት መንግስታት ዛሬ በየዕለቱ የጸጥታ ምክር ቤቱን የሚሰበስብብን ለምንድን ነው የሚለው ጉዳይ ያሳስበናል። ስለዚህ ኢሃፓ የዚህ ሁሉ ማጠንጠኛ የሆነች ኢትዮጵያ ለምን ተፈለገች? ለምን ማዕከላዊ ጥያቄ የሆነች? ችግሩ አሁንም ያለው ችግር የውስጥ ችግራችን ነው፣ የኢትዮጵያውያን ችግር ነው። መፈታት የሚያለበት በኢትዮጵያውያን ብቻ ነው ብለን እናምናለን እስከ መጨረሻው። እስቲ ይህችን የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ህገ መንግስት አንቀጽ 14ን ላንብብላችሁ። አንቀጽ 14 ምን የህይወት የአካል ደህንነትና የነጻነት መብት ይላል። ማንኛውም ሰው ሰብአዊ በመሆኑ የማይደፈር እና የማይገሰስ በህይወት የመኖር የአካል ደህንነትና የነጻነት መብት አለው ይላል። አንቀጽ 15 ወረድ ይልና ማንኛውም ሰው በህይወት የመኖር መብት አለው ይላል። ይሄ ህገ መንግስቱ ነው ያለው። ዛሬ የምንዳኘው የምንከራከረው የምንኖረው በዚህ ህገ መንግስት ነው። ህገ መንግስቱ እያለ ህገ መንግስቱ ጥበቃ ካልተደረገለትና የሰዎች ህይወት በየቀኑ የሚቀጠፍ ከሆነ ምኑ ላይ ነው ህገ መንግስታችን? እኛ
ሊጠብቅ የመጣው መንግስትስ ምን ይሰራል? ምን ነው ከዚህ ነው የቁጥር ጥያቄ አይደለም 10 ሰው 15 ሰው ሞት አይደለም ቁጥር ለሰው ህይወት መተካ አይሆንም በቁጥር አዘግቡት 30 40 ሞተ 100 ምናምን የሚለው አሁንም አይገልጽልንም ዛሬ ህዝብ ሆብሎ ተነስተዋል አንድነቱን አረጋግጧል መከፋፈልን አንፈልግም ብሏል ኦሮሞ አማራ ትግሬ ምናምን የሚለው ጥያቄ አይደለም ዛሬ ያለው ጥያቄ ይሄ ጥያቄ አይደለም ወጣቱ እኮ የጎረፈ ያለው ውድ ህይወቱን ለመሰዋት ነው ለሞት ይያለ እኮ ነው መሞት መጥፎ መሆኑን ያውቃል ግን ለሀገሬ ለሞት ይያለ ነው ለህዝብ ለሞት ይያለ ነው ትውልድ ይዳን ይያለ ነው ትውልድ ይቀጥል ይያለ ነው ስለዚህ ትውልድን ለማዳን ትውልድን ለማስቀጠል ዛሬ ነገ የምንለውን ነገር መጠበቅ አንችልም መንግስት በቀደም በጠቅላይ ሚኒስትሩም ንግግር በፕሬዝዳንቱም መከፈቻ ንግግር ፓርላማው ላይ ጠብቀው ነበር ወይም ጠብቀናል እንደ ፓርቲ ህገ መንግስቱን ባስቸኳይ እናሻሽላለን የሚል ቃል እንኳን አልተነፈሰም አሁንም ቢሆን ፕሊስ ንገሩልን ይሄ ህገ መንግስት ይሻሻል በህዝቦች ምክር ዛሬ ልክ ሆብለ እንደተነሳ ነው ይቺን የወፊቷን ጎጆ ለመቀየር ሆብለን ተነስተን ተመካክረን ሁለት ነገሮች ናቸው አሁንም ማሰምርበት ዕውቀትና እውነት የተሞላበትን ስራ እንስራ ፓርቲዎች አብረን ለመስራት ለመፎካከር ለመግባባት ዕውቀትና እውነት ብቻ ነች ሌላ ምንም መንገድ የለንም